ሰላም ለናንተ ይሁን ውድ የተቀቡ የ900 ሰከንድ ዜና አርማጭና ተመልካቾቻችን። ይህ በዚህን ሰዓት ለናንተ የሚቀርብላችሁ የተቀቡ የ900 ሰከንድ ዜናዎቻችን ነው። ከዜናዎቻችን ጋር መልካም ቆይታ። በቅድሚያም አርስተ ዜና፣ በቢሾፍቱ ወንደርስ አጥቢያ የእግዚአብሔር የማዳን እጅ ታየ። እግዚአብሔር ነጻ የማውጣት ኃይል ተገለጠ። ሙሉ ቤተሰቡ ነጻ ወጣ። በአሜሪካ ዌስት ቨርጂኒያ የሚገኝ ትምህርት ቤት የመጽሐፍ ቅዱስ ትምህርት ስለመሰጠቱ በአምላክ የለሽ ቡድን የቀረበውን ክስ ለማቋረጥ 225,000 ዶላር ለመክፈል ተስማሙ። ከዝርዝር ዜናዎቻችን ጋር አብራችሁን ቆዩ። በቅድሚያም ከሀገር ውስጥ ወዳገኘናቸው ዜናዎች እናልፋለን። በቢሾፍቱ ወንደርስ አጥቢያ የእግዚአብሔር የማዳን እጅ ታየ። የተቀቡ የእግዚአብሔር ሰዎች ዓለም አቀፍ ቤተክርስቲያን በቢሾፍቱ ወንደርስ አጥቢያ የእግዚአብሔር የማዳን እጅ ከእለት ወደ እለት እየተገለጠ ይገኛል። ታዲያ ባሳለፍነው ሳምንት ቤተክርስቲያኒቱ በምታዘጋጀው የፕሮግራም ቀን ላይ የጌታ የማዳን ኃይል እንዲሁም ከጨለማ ወደሚደነቅ ብርሃን ውስጥ ሲገቡ የተመለከትንበት ሳምንት ነው። ታዲያ ወደ ቤተክርስቲያናችን 3 እህቶች ፕሮግራም ለመካፈል ይመጣሉ እንደማንኛውም ሰው። ታዲያ የእግዚአብሔር ሰው ነቢይ ደረሰ ላቀው በአጋንንት እስራት ውስጥ ላሉ ሰዎች መጸለይ ይጀምራል። በአጋንንት እስራት ውስጥም ያሉ ሰዎች እየጮሁ መውጣት ይጀምራሉ። ታዲያ ከወጡትም ሰዎች መካከል እነኚህ 3 እህቶች ይገኙበታል። የእግዚአብሔር ሰው ነቢይ ደረሰ ላቀው ለነዚህ 3 እህቶች መጸለይ ይጀምራል። በሚጸልይበትም ወቅት በአንደኛው እህት ላይ አጋንንቱ እንዲህ ሲል መናዘዝ ይጀምራል። ሰራሁላት፣ ባዶ አረኳት፣ እንዲሁም መራመድ እንዳትችል እንዳደረጋት ሲናገር ተመልክተን ነበር። እንዲሁም በአንደኛው እህት ላይ ገላታለሁ እያለ ሲዝት የተመለከትን ሲሆን አክሎም እራሷን እንድታጠፋ እንዳዘጋጃትና ትዳሯን እንዳበላሸው ሲያወራ አድምጠናል። ታዲያ እነዚህ 3 እህቶች ከነበሩበት የጨለማ ህይወት መፈታት ችለዋል። አክሎም ከተፈቱ በኋላ በጉባኤ መሃል ተቃቅፈው ሲላቀሱ ተመልክተን ነበር። አንደኛዋት ለቆኛል፣ ተፈውሻለሁ፣ ተደግፌ ነበር የመጣሁት፣ አሁን ግን በራሴ መራመድ ችያለሁ በማለት ምስክርነቷን በጉባኤው መሃል ሰጥታለች። አክሎም የእግዚአብሔር ሰው ነቢይ ደረሰ ላቀው ያዳናችሁን የዓለም ሁሉ መድኃኒት የሆነው ኢየሱስ ክርስቶስን እንደ ግል አዳኝ አድርጋችሁ ትቀበላላችሁ በማለት ጥያቄ ያቀረበላቸው ሲሆን እነርሱም በደስታ ጌታ እንደሚቀበሉ ምላሽ ሰጥተዋል። ታዲያ ለዘመናት ሲያሰቃያቸው የኖረውን ዲያብሎስ ክደው የዓለም መድኃኒት የሆነውን ክርስቶስ መቀበል እንዴት መታደል ነው እያልን በጥቂቱ እናስቀኝ ያቸዋለን። ምንድን ያረካት አንተ? ሰራሃላት? ምን አድርገህ ነው እንደዚህ ያረካት? በምንድን ነው የሰራሃላት? በምን በምን? አረብ ሀገር። ኦኬ፣ እዛ ተከልክባት? ባዶ አረብ ሀገር የተሰራ ነው። አረብ ሀገር ነው የተሰራው። ልትቀማት? ኦ ባዶ ጃና እግሯን ያስኳት። እግሯንና እጇን ያስኳት። ሽባ አረካት? እግሯን ሽባ አርጓታል። እጇን ሽባ አርጓ። እወጣለሁ። ትወጣለህ? ደከመኝ። የእግዚአብሔር እሳት፣ የመንፈስ ቅዱስ እሳት፣ there is power እጄ ላይ ባለ ሰይፍ ይሄን ጓደኛው ነው። ይሄ ጓደኛው አንገር ስፒሪት ነው፣ አራጅ መንፈስ ነው። ይሄ ደግሞ እላይዋ ላይ ያለው አራጅ ነው፣ አርዳለው የሚል መንፈስ ነው፣ ጉልበተኛ ነኝ የሚል መንፈስ ነው። ሉክ እንዴት እንዳረጋት አያችሁ። ሁለቱም ከሌላ እምነት ነው የመጡት። ኢየሱስ ክርስቶስ ግን ደግ ነው። በመላው ዓለም ያላችሁ ሙስሊሞች ኢየሱስ ክርስቶስ ያድናል። እህቶቻችሁን የፈታው ኢየሱስ ነው፣ እኔ አይደለሁም። ፍሪ ውጣ ከላዋ ላይ ታንክ ዩ ጂሰስ። ነይ እህቴ፣ ነይ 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 ይሄኝ ነይ። አይዞሽ አይዞሽ፣ ነይ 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 ወደዚህ አይዞሽ። ማን ነው ስምሽ? ሌይላ። ሌይላ፣ አንቺስ ማን ነው ስምሽ? ንገሪኝ፣ ስምሽ ማን ነው አንቺ? እ ሶፊያ። ሶፊያ እና ሌይላ፣ አረብ ሀገር ነበርሽ? እግርሽ ታስሯል። አንቺ ዜሮ አረግሻለሁ የሚል መንፈስ ነበረ ላይሽ ላይ፣ አጋንንቱ ከላይሽ ላይ ወጥቷል። አሁን ኢየሱስ ክርስቶስ አንቺን ፈታ። ሌይላ፣ ለእሷ ብለሽ ነው የመጣሽው? ለእሷ ብለሽ ስትመጪ ግን ኢየሱስ አንቺን አገኘሽ። ደስ አለሽ አንቺ? ሌይላ ደስ አለሽ? ተፈተሻል፣ አርፈሻል። ሶፊያ አርፈሻል፣ ሌላ አርፈሻል። ዋው! ሌላና ሶፊያ፣ ሌላና ሶፊያ፣ ተመልከቱ። ሌላና ሶፊያ እግዚአብሔር አምላክ ረዳቸው። የእግዚአብሔር ሰው፣ ይህች እህታችን ስትገባኛም እዚህ እያየናት ነበር። ሁሉም ሰው ለሁለት ሰው ተይዛ ነው መቆም እንኳን እስኪያቅታት ድረስ ለሁለት ሰው ተይዛ ነበር ስትገባ። እንደዛ ነው የመጣሽው? ተይዘሽ እንደዚህ ይዘውሽ እንደዚህ ደግፎ ነው ያመጡሽ? ለሁለት ተደግፌ ነው መጋባ። ተራመጃውን ለኢየሱስ ክርስቶስ ክብር ይሆን። ሃሌሉያ! ክብር ክብር ክብር! ሶፊያ ለእግዚአብሔር ክብር ስግደት እየሰገደች ነው። እልልታ የለም እዚህ፣ ጭብጨባ የለም እዚህ፣ ክብር የለም እዚህ። አራራንተ ያው እጭ ምንሽ ነች? ምንሽ ነች ላንቺ?
ያንቺ እህት ነች። ምንድን ነው ያረካት አንተ? ሷን ህይወቷን ባዶ አርጋዋል። አርጌ ዜሮ አርጋዋል። ዜሮ አረኩ። ባዶ አርጋዋል። ገና ገላታለሁ። ገና ከልጅነቷ ጀምሮ መኪና ውስጥ አንተ ገና መኪና ውስጥ ከተታታለህ። ልትገላት ትፈልጋለህ? አረ ቀላል። አንተ ነው የምታረገው? ይሄንን እጫውትባታ ልትጫውትባት ትፈልጋለህ? በትዳሯ በሁሉ ነገር ይህን ሁሉ ያረካው አንተ ነህ። ከንቱ ከንቱ አረካት። ራሳን ሁላ ልታጠፋ ተዘጋጅታለች። ሰምታችኋል? ሌላ ተዘጋጅታለች። ሰምተሻል ሶፊያ? ይህን ሁሉ ያረገው ይኸው ሲናዘዝ ሰማችሁ አይደል? በኢየሱስ ክርስቶስ ስም ዛሬ ይወጣል። እናባረዋለን። ልቀቃትና በኢየሱስ ክርስቶስ ስም ሳ የታ ጭብጨባ ያለውን እልታ ከፍ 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 ያጥቶኛል። መሄዱ ላይ ይችላለሁ። ሂጂጂም ብሎኛል። አሜን አሜን አሜን። ሂጂጂ ብሎኛል። አሁን ተሽሎኛል። አሁን ነፃ ነኝ። እዚህ የሚከብድሽ ነገር የሚጨንቅሽ ነገር ነበረ ቀደም? የለም። ከዚህ በላቸውን የለም። ለቆኛል። ሃሌሉያ። ኢየሱስ ክርስቶስን ትቀበላላችሁ? ይሄ ያዳነሽን የፈታሽን ከዚህ ርኩስ መንፈስ ነፃ ያጣሽን ጌታ ትቀበላለች? ትቀበላለች። ሶፊያ ይሄ ያዳነሽን ጌታ ትቀበያለሽ ወይ? ምን በጣም በጣም ነው። እኔ እንጃ ለመገለጽ ላይ ይከብደኛል። አዎ ኢየሱስ ክርስቶስን ትቀበያለሽ ወይ? አዎ ወበሪ ሁንለት። እግዚአብሔር ነፃ የማውጣት ኃይል ተገለጠ። ዳቢሎስ በብዙ ቤት ሀዘንን ይዞ ሰላምን አውጥቶ ይገባል። እንዲሁም የእናቶችን ጤና በማሳጣት ላይ ይገኛል። ታዲያ አንዲት ምስኪን እናት ባለቤቷ መፈታቷን ሲሻ ወደ ተቀቡ የእግዚአብሔር ሰዎች ዓለም አቀፍ ቤተክርስቲያን ይዟት ይመጣል። ታዲያ የእግዚአብሔር ሰው ነቢይ ደረሰ ላቀው እንደ ሁልጊዜውም አገልግሎቱ በአጋንንት እስራት ውስጥ ላሉ ሰዎች መጸለይ ይጀምራል። ታዲያ በአጋንንት እስራት ውስጥም ያሉ ሰዎች እየጮሁ መውጣት ይጀምራሉ። ከወጡትም ሰዎች መካከል ይህች ምስኪን እናት ትገኝበታለች። ታዲያ የሰውን ጤንነት የማይወደው ዳቢሎስ ይህችን እናት እንዳሳበዳት እና ለሶስት ወራቶች ያክል እንደታሰረች ባለቤቷ ሲናገር አድምጠን ነበር። ጸበልን በመሄድ መፍትሄ እንዳጡ ሲናገሩ ተደምጧል። ታዲያ መንፈሱ ተዋጃታለሁ፣ ሽባም አድርጌያታለሁ እያለ በጉባኤ መሃል ሲዝት ነበር። ለወራቶች ያክል ያሳበዳት ተዋጃታለሁ ሲል የነበረው የሰውን ሰላም የማይወደው ዲያብሎስ እግዚአብሔር አምላክ በእግዚአብሔር ሰው ነቢይ ደረሰ ላቀው በኩል አልፎ መፈታት ችላለች። ከተፈታችን በኋላ እዚህ ማን እንዳመጣት እንደማታውቅና እንዲሁም ማን ነው ያመጣኝ በማለት ስትጠይቅ አድምጠን ነበር። አክሎም የእግዚአብሔር ሰው ነቢይ ደረሰ ላቀው ከእብደት መንፈስ ነጻ ያወጣሽን የዓለም ቤዛ የሆነውን ኢየሱስ ክርስቶስን ትቀበያለሽ ወይ በማለት ጥያቄ ያቀረበላት ሲሆን እርሷን በደስታ እንደምትቀበል ስትናገር አድምጠን ነበር። በደቂቃዎች ከጨለማ ወደሚደነቅ ብርሃን። ምን ናት ወንድሜ? ባለቤቴ ናት። ባለቤቴ ናት? ያንተ ባለቤት ናት? ከየት ሀገር ነው የመጣችሁት? ከሞጆ ነው የመጣችሁት? ከሞጆ ነው የመጣችሁት? ስንት ጊዜ ሆናት እንደዚህ ከሆነች? ትንሽ ቆይቶባታል። ስንት ጊዜ? ከኔ ጋር ከተጋባን 10 አመታችን ነው። እሺ ከዛ በፊትም ያለ ነገር እንደሆነ ነው የምረዳው። አሃ እንደዚህ ከሆነች ስንት ጊዜ ሆናት? አው አንድ ከሁለት ወር ሶስት ወር በፊት። እና መቼ ነው እንደዚህ ሆና ያገኘሃት አንተ? እዚህ አዳማና ሞጆ መሃል ፖሊስ ኮሌጅ አለ። እዛ አካባቢ እዛ አካባቢ ጸበል አለ። እሺ ሚካኤል ቤተክርስቲያን የሚባል ጸበል አለ። እዛ ጸበል ከሄደች በኋላ በቤተሰብ አማካኝነት ጸበል ሚካኤል ቤተክርስቲያን ነው ወሰዷት። እዛ አካባቢ ነው ሁኔታውን ያየሁት ማለት ነው። እኔ እንጂ ቤት ውስጥ እንደዚህ ከሆነች ቆይታለች? ቤት ውስጥ ቢያንስ በትንሹ ከሁለት ወር በላይ ይሆናታል። ሶስት ወር አካባቢ ይሆናታል። ብዙ ቦታ ግን ይዛችኋት ሄዳለች? አዎ ጸበል ተደጋጋሚ አንድ ሰባት ሁለት ሰባት ይባላል። ተመልሶ ያው ነው የመቀለድ አይነት ስራ ነው። አዎ የመቀለድ የማሾፍ አይነት ስራ ነው የተያያዘው። በዚህ የተነሳ ስራ መስራት ራሱ ከብዶሃል? በጣም እዛ ሆነ ሀሳብ እዛ ነው። በጣም ቤተሰብ ላሱ ተረብሸዋል። ኢየሱስ ክርስቶስ ታምራት ያደርጋል። ፉሊ በናዝሬቱ ጌታ በኢየሱስ ክርስቶስ ስም የእግዚአብሔርን እሳት በአፍ ላይ በመላስ ላይ ተናገር ያለው አፍ ላይ እሳት አለ፣ አንገት ላይ እሳት አለ፣ እጅ ላይ እሳት አለ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ቼቫ ማሪቫ ግሌብራዲያማ ይሄ ኦልሬዲ ፉሊ ተዋህዷታል። በናዝሬቱ ጌታ በኢየሱስ ክርስቶስ ስም እላቷን ዜሮ አረጋት። ያማታል። አንተ ነህ ይሄን ያረከው? እስቲ ምን አረከ? ይሄን ነገር ሽባ ሆኗል። ሽባ አርጓት። እጇስ? በቃ እጇ ይሄ እጇን ምን ደስ ይላል። እስቲ እዚ ፍሪ አው ጂሰስ ክርስቶስ ተነሽ ተነሽ። በበቀል ሳይወጣ ውይ ውይ ስንት ልጆች ናቸው?
ሁለት ነው ስማቸው ማን ነው ናሆምና ዳግም ናሆምና ዳግም እቀፋት ማሜን እቀፍ አርጋ ልጆቿን አገኘች አሁን ኢየሱስን ያዳነሽን ጌታ ትቀበያለሽ አረ እንዴ በደንብ በደንብ ሃሌሉያ ሙሉ ቤተሰቡ ነጻ ወጣ በተቀቡ የእግዚአብሔር ሰዎች ዓለም አቀፍ ቤተክርስቲያን ብዙዎች ነጻ ሲወጡ በመንፈስ ቅዱስ ሲሞሉ ተመልክተን ነበር እንዲሁም ወደ ጌታ መንግስት ሲፈልሱ እንመለከታለን ታዲያ ባሳለፍነው ሳምንት ቤተክርስቲያኒቱ በመታዘጋቸው የፕሮግራም ቀናቶች ላይ ብዙዎች ከአጋንንት ስራት ነጻ ሲወጡ ይስተዋላል ታዲያ ነጻ ከመውጡትም ሰዎች መካከል አንዱ እንድም ይገኝበታል ታዲያ የዚህን ወንድም ወጣት ህይወት ምን እንዳደረገው እላዩ ላይ የነበረው መንፈስ እንዲሲል ይናገራል መግደል እንደሚፈልግና ለ24 አመታት ከልጅነቱ ጀምሮ እንደያዘው ትዳሩን መበተን ሰላሙን ማሳጣት እንደሚፈልግ አድምጠናል ለ24 አመት ሲያሰቃየው የነበረው ዲያብሎስ እግዚአብሔር አምላክ በእግዚአብሔር ሰው ነብይ ደረሰ ላቀው በኩል አልፎ መፈታት ይችላል አክሎም አብረው የመጡት ቤተሰቦቹ የእግዚአብሔር ሰው ነብይ ደረሰ ላቀው የጸለየላቸው ሲሆን ቤተሰቦቹም እጃቸውን በማንሳት ለጌታ ለኢየሱስ ተማርከናል በማለት የዓለም ቤዛ የሆነውን ኢየሱስ ክርስቶስ እንደግላዳይ አድርገው ተቀበሏል ዛሬም በፍቅሩ ሰው መማረክ ያልታከተው ጌታ ይህን ቤተሰብ ወደ ፍቅሩ መንግስት አስገብቷቸዋል ኦኬ አንተ ምንድነው ልታረጋው የምትፈልገው መግደል መግደል ነው የምትፈልገው አዎ ኦኬ መቼ ነው የገባህበት እሱ ላይ በልጅነቱ እ በልጅነቱ ስንት አመት ተቀመጥክበት ላይው ላይ አራት አመት አመት ኦኬ ስለዚህ አሁን መግደል ትፈልጋለህ እድሉን ይዘለዋል እድሉን ይዘለዋል እድሉን ይዛቸዋል ትዳሩን መበተን ነው ትዳሩን መበተን ነው የምትፈልገው ስንት ናችሁ ብዛታችሁ ስንት ነው ከልጅነት ጀምሮ ብዙ ናችሁ 24 አመት ወፍሯል ግን ለኢየሱስ ክርስቶስ እምነት ነው እሱ ታጃ ክብር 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 በኢየሱስ ስም እንደምን ማን ነው ስም ኢየሱስ ክርስቶስ ፈታህ ዛሬ ነፃ ወጣ ምንድነው ሃይማኖት ኦርቶዶክስ ከማ ጋር መጣ ወንድሞቼ ጋር ወንድሞች ጋር ማን ነው ስማቸው ወንድሞች አስቻለው ግዛቸውና ዮርዳኖስ ግዛቸው ቶሎ ወደዚህ እንኳን ደህና መጣ ጌታ ኢየሱስ ይባረክ እንኳን ደህና መጣ ክብር ለኢየሱስ ይሁን አሜን ኢየሱስ ይባረክ እያለቀሰ ነው ወንድማቸው በደስታ አይዞ ደስ አላችሁ አስቻለውና በጣም ደስ ነው ያለኝ ይባረክ ሁላችሁም ልባርካችሁ አሜን ልቀባችሁ ፈልጋለሁ ነው ወደዚህ ወንድማችሁ ተፈታ እህቶቻችሁ ተፈቱ ህይወታችሁን ለጌታ ለኢየሱስ ክርስቶስ ሰጣችሁ ጌታ መቀበል ትፈልጋላችሁ እንደ ወንድማችሁ ንገሩኝ አንቺስ አው ቀበላለሁ አንቺስ ቀበላለሁ አንተስ አው ቀበላለሁ ሁሉም ይቀበላሉ እጃችሁ ነው ሃሌሉያ ክብር ይሁንለት እጃችሁ ነው አንሱ እግዚአብሔር ሆይ በሉ እናንተ ዛሬ ልጅህን ኢየሱስን አዳኝ አርጌ ተቀብያለሁ ውዴ ተቀቡ የ900 ሰከንድ ዜና አርማጭና ተመልካቾቻችን የድንቅና ታምራትን ያደረገው እግዚአብሔር አምላክ ተባረክ እያለን ከውጪ ወዳገኘናቸው ዜናዎች እናልፋለን በአሜሪካ ዌስት ቨርጂኒያ የሚገኘው ትምህርት ቤት የመጽሐፍ ቅዱስ ትምህርት ስለመሰጠቱ በአምላክ የለሽ ቡድኖች የቀረበውን ክስ ለማቋረጥ 225000 ዶላር ለመክፈል መስማማቱን ክርስቲያን ፖስት ዘገበ በትምህርት ቤት የመጽሐፍ ቅዱስ ትምህርት ክፍለ ጊዜ ማካተት ብሉፊልድ የተባለ ሁለተኛ ደረጃ ትምህርት ቤት በ1939 የተጀመረ ሲሆን ወደ ሌሎች ትምህርት ቤቶች ተስፋፍቶ በበርካታ ትምህርት ቤቶችም ትምህርቱ ሲሰጥ ቆይቷል ፍሪደም ፍሮም ሪሊጅን የተሰኘ የአምላክ የለሽ ቡድን በ2017 ይህን ተግባር በመቃወም ኢ መንግስታዊ ነው በሚል ክስ በመመስረት በበርካታ ትምህርት ቤቶችን የመጽሐፍ ቅዱስ ትምህርት መስጠት የተቋረጠ ሲሆን በዌስት ቨርጂኒያ ያለው የትምህርት ቤት አስተዳደር ትምህርቱን መስጠቱን አቁሞ በብሩ የተከፈተበትን ክስ ለማቋረጥ 225000 ዶላር ለመክፈል መስማማቱ ተነግሯል ሰይጣን ትውልዱን ከእግዚአብሔርና ከመጽሐፍ ቅዱስ በመነጠል ክህደት እርኩሰትና ክፋት ለመምራት ከምን ጊዜውም በላይ በትጋት እየሰራበት ያለበት ጊዜ ነው በመጽሐፍ ቅዱስ አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ እናንተ ግን ከጨለማ ወደሚደነቅ ብርሃን የተጠራችሁ የእግዚአብሔር ታላቅ ሥራ እንድታወጁ የተመረጠ ትውልድ የንጉስ ካህናት ቅዱስ ህዝብ እግዚአብሔር ለራሱ የለያችሁ ህዝብ ናችሁ እንደሚል እኛ ክርስቲያኖች ለዓለም እግዚአብሔርን ታላቅ ማዳን የወንጌልን የምስራች በማወጅ ሰዎችን ወደ ጽድቅ ቅድስና ለመምራት እንዲሁም የጽድቅ ተጽዕኖ የሚያመጣ ጥሪያችንን የሚመጥን ህይወት በመኖር ምን ያህል እየተጋን ነው ይላል ለዛሬ ያዝኑ የዚህና ጥንቅራችንን በዚህ ቋጨነው ሳምንት በሌላ መረጃ እስከምንገናኝ ድረስ እስከ ሳምንት
ሳምንት መልካም ሳምንት። በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደውል ምልክቱን ይጫኑ።